سلام ديناچو يهادو ميديا بيسوي زاري بزي فيديو ديسكاس امنا رغو يفكر غنينين تستي هوناچو وندوچ بتلي لوندوچ ني فيديو سيتوچن بتونو ما يتشلالاچو راساچو لممزن لماستكاكل كذا وجي كن موستلي فيديو علامو يوندوچ سلهونا እንደዚህ አይነት ቶክሲክ ይሆኑ ወይም ደግሞ እና አይነት ባህሪ ያላትን ሴት ወይ ቶሎ ተነጋግረ ችግሩን ለመፍታት መሞከር አለብህ ወይም ደግሞ ሪሌሽንሺፕ እንደማይቀጥል በተወሰነ መልኩ ማሰብ አለብህ ምክንያቱም ወንድ ልጅ በእንደዚህ ነገሮች ውስጥ አንዳንዴ ላናስተውለው እንችላለን የቱ ጋር እንደሆነ ሪሌሽንሺፓችን ደስተኛ እንዳይሆን ያረጋን የትኛው እንደሆነ ምን ቅር እንዳለን ወይ ደግሞ ምን አላግባባ እንዳለን አንዳንዴ አናስተውለው ግን ብዙ ጊዜ ሴቶች ላይ እንደዚህ አይነት ባህሪ ሲኖር ከወንዱ ሳይ ደስተኛ አይሆንም ሪሌሽንሺፑም ጥሩ አይሆንም ወንድም ልጅ ደግሞ በእኔ አመለካከት ይሄ ነገር መፈታት አለበት አለበለዚያ ደግሞ ከዛ ሪሌሽንሺፑስ መራቅ አለበት ብያምናለሁ ስለዚህ እነዚህ ነገሮች ነው ለማውራት የመጣሁት በርግጥ ሴት ልጅ ስትወድ በጣም ኬር ታረጋለች አይደለም ዋጋት ከፍላለች ሰፖርት አረጋለች ግን በዛው ልክ ደግሞ በጣም ቶክሲክ የሆኑ ኔጌቲቭ የሆኑ መጥፎ ባህሪ ያላቸው ሴቶችም ደግሞ አሉ ተረተኛል ሴት ልጅ በጥሩ በልኩ ሮቦታ እንድትደርስ ጠንካራ እንድትሆን እንደማረጋ ሁሉ ህይወትህንም ይዘረብልህ ታረጋው ትችላለች በፍቅር ግንኙነት ውስጥ በጣም ብዙ ወጣቶች ወይም ያንግ ኤጅ ጀምሮ እስከ ትዳር ላይ እስካሉ ሰዎች ድረስ በሴት ምክንያት ህይወታቸው ተመስቀቀለ አለ ጥሩ ባልሆኑ ሴቶች ምክንያት ሶ ጥሩ ያልሆነ ሴት ወይም ደግሞ ልክ ያልሆነች ሴት ወይም ያ ነገር ሳታቆም ሊሆን ይችላል አውቃው ልክ ያልሆነ ነገር ያረጋች ያለች ወይም ወንድ ልጅ ዲስትሮይ ያረክ ሊያጠፋ የሚችል ባህሪ ያለች ሴት ይሄን ነገር እንድታውቀው ስለፈልግ እሷን በታዩ ችግር የለም ከዛ በዘለለ ግን ወንዶችም ይሄ ነገር ለጂጂፓችሁስ ካሉ ዛሬውኑ ዲስከስ አርጉ ተነጋገሩ ይሄን ነገር እንድታቆም ወይም ደግሞ ይሄን ነገር በፕሮግረስ እንድታሻሽሉ ሞክሩ ይሄንን ስል ግን ጥሩ ወንድ ወይም ደግሞ የወንድ ኃላፊነቱን በአግባቡ የሚወጣ በቃ በአጠቃላይ ጥሩ ወንድ የሚባል አይነት ሰው ወይም ወንድ expect የሚያረጋውን ነገር ነው እንጂ አልኩት ለሁሉም ወንድ ይሄ ነገር መደረግ አለበት በያላስም አንዳንድ ወንዶች ዲዘርቭ ላያረጉ ይችላሉ ገብቷቸዋል እኔ እዚህ ጋር የምለው ነገር ይገባቸዋል እምትሏቸው ወንዶች ሊኖሩ ይችላል እሱ የናንተ አስተሳሰብ ነው ዞሮ ዞሮ ግን እኔ ለማውራት የፈለኩት ባለፈው ጥሩ ሴት ስለሆነ ያወራው ታውን ደግሞ ጥሩ ወንዶች የሚገባቸውን የሚያረጉ የሚገባቸውን የሚጥሩ በሪሌሽንሺፕ ውስጥ ዋጋ የሚከፍሉ ሪስፖንሲቢሊቲያቸውን የሚወጡ ወንዶች ከሴት ልጅ ኤክስፔክት ማድረግ ያለባቸው ምንድነው ሶ ያንን ነገር ካላገኙ ደግሞ ወይ መጠየቅ አለባቸው ያን ነገር ወይ ደግሞ ያ ሪሌሽንሺፕ አይሰራም ሶ ሴቶችን ብትሆን ይሄን ቪዲዮ ኦብቪየስሊ እንደምታዩ ተስፋ አረጋለሁ ካያችሁት በንዴት በመናምን ሳይሆን ይሄ ባህሪ ያለብኝ ብላችሁ ካሰባችሁ ወንድ ልጅ ዲስትሮይ ሊያረጋው እና ሪሌሽንሺፕ ቀስ በቀስ ሊያበላሽባችሁ እንደሚችል አውቃችሁ ያን ሪሌሽንሺፕ የምትፈልጉ ከሆነ በተወሰነ መልኩ ይሄን ነገር ለማስተካከል እንድትሞክሩ አላማው እንጂ እናንተን ፐርሰናሊ ጀጅ ለማድረግ ወይ ደግሞ እናንተ እንዲናችሁ እንደዚህ ናችሁ ብዬ ፐርሰናል ኢሹ አይደለም ያወራሁት ኢን ጀነራል ግን እነዚህ ነገሮች ቢቀንሱ አብራቹ ያለውን ወንድ ደስተኛ ማድረግ ይቻላል ወይም ደግሞ በጥሩ ፍቅር ውስጥ እንዲኖር ማድረግ ይቻላል ከሚለው ተነስቼ ነው ማወራው ወደ መጀመረው የመጀመረው ወንድ ልጅ በፍቅር ግንኙነት ውስጥ ይሄንን ማታረክ ሴት ከሆነች ሪሌሽንሺፕ ይበላሻል ወይ ደግሞ አይቀጥልም ወይ ደግሞ አንተ ራስህ ከዛ ህይወት ውስጥ መውጣት አለብህ ብዬ ማምን የመጀመረው ሪስፔክት ማታረክ ከሆነ ነው ክብር ለወንድ ልጅ ምግቡ ነው ስፔሻሊ ፍቅር ግንኙነት ውስጥ መከበር ነው አብዛኛው ወንድ ልጅ መከራውን የሚያይበት ነገር ብታየው እኮ ክብር ነው አይደል አይደል ገንዘብም ያገኘው ለመከበር ነው ስልጣንም ይዘው ለመከበር ነው በጣም ብዙ በህይወታችን ምንማረው ምንግግር ብዙ ነገር ወንዶች እንደ ወንድ ልጅ መከራችንን የምናየው ክብር ለማግኘት ነው የመጨረሻው እዚህ ምድር ላይ ደግሞ ክብርን ማጣት የምንፈልገው ከምንወዳት ሴት ነው የመጨረሻው ከሌላ ሰው በሪስፔክት ቢያረጋን ኢስ ፋይን ሃንድል በመናረገው መንገድ ሃንድል እናረጋዋለን ከምንወዳትና ደግሞ ፍቅረኛ ከምንላት ሴት ደግሞ አለመከበር ማለት በጣም ከባድ ነው ምክንያቱም ሴት ልጅ ፍቅርን የምትገልጸው በአክብሮት ውስጥ ነው ወንድ ልጅ ፍቅርን የሚቀበለው ደግሞ በመከበር ውስጥ ነው you see genuine intentionው ያ ነው ሴት ልጅ ስትወድ በአክብሮት ውስጥ ነው ፍቅሯን የምትገልጽልህ ላንተ በመሳሳት ውስጥ ምናምን ሐሳብ በመስማት ውስጥ ወንድ ልጅም ሲቀበል ደግሞ ፍቅርን የሚተረጉው በመከበር ውስጥ ነው ኦ ዲታ አረግልኝ እሺ respects me ምናምን የሚለው ውስጥ ነው ፍቅርን የሚያገኘው so የተለያየን ነው obviously ወንድ ልጅ ዲፕሊ ነው በቃ ውስጡ የመከበር ኢሹ ዲፕሊ ነው ሩትድ የሆነ በቃ ከድሮም ዘመን ብታየው ለጀግንነት አፈጣጥራችንን ጋር የተገናኘ ነው የጀግንነቱ የጦርኝ ዋሪየርነቱ ሰው ክብ ሰርቶኩም ይደባደቡበት ዘመን ነበር አለ ለምን ለመከበር ጀግና ለመባልና ዲፕሊ ማለት ነው እንትናችን የሚሰራው ራሱ ከሪስፔክት ወይም ደግሞ የስታተስ ከመባለው ነገር ጋር
ተያይዞ ነው ሶ ያ ነገር ነው ጋዚም ደለ ሃፒ የሚያረጋን ነገር ቢኖር ሃቪንግ ስታተስ ከሌሎች ለዛ ይመስለኛል አንዳንዴ ባለስልጣኖች ስልጣን ከያዙ ማይነኩት ምክንያቱም ያ ሪስፔክት ይኖራል ከሰዎች ያ ሰዎች ያከብሩሃል በሄድክበት ቁጭ ብትይ ይባልልሃል እና ያ አንዳንዴ ያ ኤነርጂም ይመስለኛል የምሬ ነው ወንድ ልጅ ሪስፔክት በጣም ይፈልጋል ቁጭ ብድግ በይለት ይያልኩ አይደለም በዛም ደረጃ በጣም ነሰሰሪ አይደለም ግን ማታ ከብርህ ከሆነ ምትናገረው ማትሰማ ከሆነ እፊት ከሌላው እንደገም ትጀናጀን ከሆነ ተረተኛ እፊት ዲስፔክት ምታረክ ከሆነ ያለችውን ቃል ማታከብር ከሆነ ቀጥራ ከነመፈጠረ ምትረሳ ከሆነ ተረተኛ አይደለም የሆነ ፕላን ይዛ ካንተ ጋር ሌላ ተራ ፕላን ሲመጣ ወይ ጓደኞቿ ሲደውላ ላጥ ብላ ምትሄድ ከሆነ ሪስፔክት ምታሳይበት መንገድ ነው ሴት ልጅ ላንተ ያላት ሪስፔክት ኢቭን ተጨናንቃ እንኳን ቢሆን ነግራህ ምናምን ነው ሶ እዚህ አይነት ሲቹዌሽን ውስጥ ከሆንክ እመነኝ በቼም ደስተኛ አትሆንም ካልተፈታ ምክንያቱም ከሷ ኦልዌይስ የምትጓጓውና ክሬቭ የምታረገው ሐሳብ እንድትሰማ እንደ ወንድ ውሳኔዎች ውስጥ እንድታካትት አይደለ ያለችው ነገር እንድትፈጽምል በአጠቃላይ ምንድነው በጣም ደስ የሚለኝ ያገራችን አባባል አለ አይደለ ምንም ካልናቁ ባለቤቱን እንደነበር ባለቤቱን ካልናቁ አጥሩን አይነቀንቁ አይነት ነገር ነው ተረተኛል ማለት ነው የሆነ አባወራ ወይም ደግሞ ባልመሆን የሆነ ሪስፔክት ያስደርጋል አይደለ ብዙ ጊዜ ካየ ሚስት ማታከብሮ ባል ነው ጎረቤት የሚነቀው ይምንም ጥያቄ የለው ሶ የምትወደው ሰው ከሆነ ወይ ከዛ ሰው ጋር ቆም ነገር የምታስብ ከሆነ መከበር አለብህ ይምንም ጥያቄ የለው በርግጥ የሚከበር ባህሪ ለሌለው ምናም ብላችሁ ኮሜንት ልጽፉ እንደምትችሉ አቃለሁ እንዳከብሮ መጀመሪያ ራሱ እንደዛ መሆን አለበት የሚል ኮሜንት እንደሚደርሰኝ አቃለሁ ግን እኔ ያወራው ያለሁት እንደ ወንድ ኃላፊነቱን የሚወጣ ከሆነ እሷ ማታከብሮ ከሆነ ሲጀመር ጥሩ ሴት አይደለች የሆነ ችግር አለባት ከሱ ጋር ቀረበችበት ወይ ፋይናንሻል ኢሹ ሊሆን ይችላል አይደለም የሆነ ኬዝ አላት ማለት ወይ ደግሞ እንደ ባካፕ እንደ አማራጭ ነው ማለት ነው ያንሰው ያስቀምጠችው ሶ ከዚህ ሪሌሽንሺፕ ውስጥ ወይ ተነጋግረ መፍታት አለብህ ወይ ደግሞ ከዚህ ሪሌሽንሺፕ መውጣት አለብህ ምንም ጥያቄ የለው ምክንያቱም ኮር የሆነውን ፍቅሩስ ማግኘት የሚጠበቅብህን ነገር ያገኛ ስላልሆነ በዛው ውስጥ ደግሞ ኡነታው ብትሆን ደስ ይለኛል ግን ደስተኛ መሆን አትችልም ምክንያቱም ኮንስተንት ውስጥ የሚፈልገው ያንን መከበር ስለሆነ አይደለም ያንን ቫልዩ መሰጠት ስለሆነ ያንን ቫልዩ ስለማታገኘው አንተም ቀስ በቀስ ጭቅጫቃ ነዝናዛ ተቆጪ ይሆንክ መሄድ አይቀርም ደስተኛ ሳይሆን እለኛ መሆን አይቀርም ለምን አባቷ ነው የሚል ኤነርጂ መፍጠር አይቀርም ከጊዜ በኋላ ሶ ህይወትን ከመታመሰቃቀል አይደለም በሄድክበት ሁሉ ኮንፊደንስን ከመታጣ ምክንያቱም ቤት ውስጥ ካልተከበርክ ውጭም ሰው ያከብረኛል ብለህ ኤክስፔክት አታደርግም ሲጀመር ሶ ብዙ ሳይኮሎጂካሊ ማፌክት ያደርጋል የራስህ ሰው ማያከብር ውጭ ላይ እንደነ ከሰዎች ጋር ኮምፒውተር ጋር በኮንፊደንስ ንግግር የምታረጋው በኮንፊደንስ አብረከሰዎች ጋር የምትለው ይሲ ይነካል ሳይኮሎጂ ዮንዲዮት ደሞ ስታተስ ስለሆነ ተረተኛል ስለዚህ በዛ ደረጃ ሪስፔክት የመጀመሪያው ነው ማታከብር ሴት ጋር ግንኙነት አይኑር ወይም ደግሞ ሶልቭ አርገው ያንን ሁለተኛው እና አደገኛው ደግሞ ከሌሎች ወንዶች ጋር መታወዳደር ከሆነ በጣም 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 አደገኛ ነው ይሄ ነገር የወንድ ልጅ ቅስም ሞራል አቅም ፍላጎት ሁሉ ነው የሚገለው ከሌላ ወንድ ጋር መወዳደር ምክንያቱም እንደነገርኳችሁ ወንድ ልጅ ኦሎይስ የሚጠራው ከሌሎች ተሽሎ ለመገኘት ነው ሶ በዚህ ደረጃ ውስጥ ግን አንቺ ህይወት ውስጥ አንተና እንደዚህ ነው እንትና እኮ እንደዚህ ያረጋል እንትና ምትዩ ከሆነ በጣም በቃ ህመም ያለው በጣም ከባድ ነገር ሴት ልጅ ወንድ ልጅ ላይ ምታረገው ከባድ ነገር ቢኖር ከሌላ ወንድ ጋር ማወዳደር ነው እሱን እየሰማት ወንድም ልጅ ደግሞ በጣም በጣም ጥሩ ያለው ነገር ልጅ ውስጥ የሚያረገው ቢኖር ከሌላ ወንድ ጋር ከመታወዳደረው ሴት ጋር አብሮ መሆን ነው በቃ ሪስፔክት የሚባለው ነገር ሞቷል የመጀመሪያ ሁለተኛ ደግሞ በፍጹም ወንድ ልጅ ከሌላ ወንድ ጋር ማወዳደር የለብህም ምክንያቱም የወንድ ልጅ ህይወት ስታተስ ነው ብያለሁ ኦልዌይስ የሚበልጠው ሰው እንዳለ ምንም ጥያቄ የለው እሱ እንዲሻሻል ኢምፕሩቭ እንዲያረግ አይደለም የተሻለ ህይወት እንዲኖረው መንገር እንጂ እንትናንኩ እንዲያረጋል ማለት ሊትራሊ ቅስሙን መስበር ነው አይደለም አትስማማም በጣም መጥፎ ነው ይሄ ነገር ይሄ እንደ ወንድም እኔም ጓደኞቼ ማንንም ሰው ቢሆን እጁን ወንዶች ኮሜንት ላይ የሚያላችሁ ብትሆን 10 ጣታችን ይዘን ምን ፈርመው ነገር ቢሆን ከሌሎች ወንድ ጋር ማወዳደር አንወድም በቃ ሊበልጠን ይችላል እኮ ኢንሴኩሪቲ ምናምን ልትዩት ትችላላችሁ እናንተ ግን እኔ ቢኖረኝም አልፈልግም ከሱ የተሻለ ሰው ብበልጠው እዚ አልፈልግም ምክንያቱም ሴት ልጅ ከሆንሽ ስለሱ ብቻ ነው ልታወሪ የሚገባው ከሌላ ወን እሱም በርግጥ ይሄ ነገር በገለበጠውም ልክ አይደለም አሁን ስለወንድ ያወራው ስለሆነ ነው እንጂ ሴትም ወንድም ልጅ ከሴት ሌላ ሴት ጋር ማወደር የለበትም ይስቱን በቃ ይወዳደር ማለቅ እንደዚህ ነገር አይደረግም በፍጹም ያለውን ችግር ለመፍታት ያለበትን ኢሹ ለመፍታት ከሱ ጋር ተነጋገሪ አይደለም ከሱ ጋር መነጋገር አለባት ነገር ግን አንተን በውሎህ በጉዞህ በስራህ በንግግርህ በአቋቋምህ በተግባርህ በህይወትህ በመልክህ ከሌላ ወንድ ጋር ምታወደድር ከሆነ የምር ነው ሪሌሽንሺፕ አይሆንም ወይ ማቆም አለባት እንደነገርኩት እኔ ማንኛውም ሪሌሽንሺፕ ብሬክአፕ እንዲያረጋ አልፈልግም በቃ አንዴ ዋጋ ተከፍሎበት አብራችሁ ሆናችሁ ከሆናችሁ
በተቻለ መጠን ተነጋግራችሁ ችግራችሁ እንድትፈቱ ነው እንጂ የሚፈልገው የሆነ ነው ችግር ሲፈጠር በቃ የሆነኝም ብላችሁ ዘላችሁ እንድትበጣበጡ አይደለም። ደጋግሜ ነው የምናገረው ይሄን ነገር። ግን መፈታት ያለበት ችግር ደግሞ አለ። ምክንያቱም ትዳር የሚባል ከባድ ነገር ውስጥ ከገባ በኋላ ወዴት ይሄዳል? ወደ ፍቺ። ስለዚህ መጀመሪያ ፍቺ የሚባለም ሳትደርሱ ይሄን ይሹ ፍቱት። መፍታት ካልቻላችሁ ግን አንድ ላይ መሆን አትችሉም ሆነተው። አለበለዚያ ሄዶ ሄዶ ወይ ፍቺ ነው ወይ ዘመንህን ስትቃጠል ትኖራለህ ወይ ደግሞ ትታመማለህ። በቃ ልክ ያለው ነገር ስለሆነ ምክንያቱም በፍጹም አንድን ሰው መርጠህ ራስህ ካልክ በቃ ያ ሰው ነው ያንተ። ላንተ ፐርፌክት ሰው መሆን ያለበት ያ ነው። ከሌላ ሰው ጋር ይወዳደርም በቃ መርጠህ አላል ከመረጥከው ፐርፌክት ነው በቃ ተረተኛ። ሀብታም ከሱ የተሻለ ሲመጣ እሱን ተናቆ መኪና አለው። ጓደኛሽ የሆነ መኪና ስትገዛ እንትናቆ መኪና ይሄ ልክ አይደለም። እውነት ነው ምነግራለሁ። በርግጥ ሴቶች አንዳንዴ ከለሞቲቬሽንም ሊሆን ይችላል የሚያስቡት ለማነቃቃት እንዲጥርም ሊሆን ይችላል። ግን በቃ በስተትም የዋህነትም የምታረጉት ሴቶች ካላችሁ በፍጹም ለወንድ ልጅ እንደዚህ አይባልም። እንትና እንደዚህ አርጓል ኮንትና እንትና አይባልም በፍጹም። በቃ ይሄንን ብታረግልኝ ደስ ይለኛል፣ ይሄን እንድንገዛ ፈልጋለሁ፣ ይሄን እንድናረግ ፈልጋለሁ፣ ይሄን ብትሆንልኝ ደስ ይለኛል በይው እንጂ እንትና እኮ እንደዚህ ይሆናል በፍጹም ከባድ ነው። ስለዚህ እንደዚህ አይነት ሪሌሽን ኮንስታንትሊ ከሰዎች ጋር የምታወዳድር ከሆነ በህይወት የምሬን ነው እመነኝ ኦሬዲ ደስተኛ አይደለህም። እንደዚህ አይነት ነገር ካለ ኦሬዲ ያበድክ ነው። ኦሬዲ ስራ ስትሄድ ደንዝዛል፣ ከስራ ስትመለስ ደንዝዛል። ምክንያቱም የመበለጥ የመሸነፍ ስሜት ይሰማል፣ አረ የበታችነት ስሜት ይሰማል። ያን ሰው እየራሱ ስታይም ሴኩሪቲ ልትሆን እኮ ነው። ጓደኛህ እኮ ሊሆን ይችላል ያ ሰው አይደል? የገዛ ሚስት ወይ ፍቅረኛ እንትናናተውን ጓደኛህን ስትል ያ ሰው እየራሱ ሊያስጠላህ ነው። ከዛ በኋላ ለምን በቃ ኢንሴኩሪ ያረጋሃል። አወዳደረች ህይወት ወደ ምቀኝነት ሁሉ ሊከት ይችላል። ስለዚህ በፍጹም በፍጹም ዋካቹ ይሄን ነገር እንዳትሉ። ይሄ ነገር ደግሞ ወንድም ሆነ ኢሹ ውስጥ ካለ ህይወት ውስጥ ካለ ይሄን ነገር እንድታቆም ንገራት፣ ተነጋገሩበትና ፍቱት። አለበለዚያ ሄዶ ሄዶ ወንድ ልጅ የሚከበርበት ቦታ ማረፉ ስለማይቀር መለያየታቸው አይቀርም። እመኚ ዛሬ ቢችልሽ ነገ ቢችልሽ ተነጎዳ አመሻሽቶ መውጣቱ አይቀርም ከዚህ ሪሌሽንሺፕ። ስለዚህ እዛኔ ደግሞ አንቺም ልትጎጂ ምቺ በሲቹዌሽን ስለሚፈጠር ይሄ ሌላኛው ነው። ሶስተኛው ሁሉም ነገር ስለሷ የሆነ ሴት ሁሉም ነገር ኮንቨርሴሽኑ ስለሷ፣ ውሎው ስለሷ፣ ስለ ስራ አትጠይቅ፣ ስለ ፕላን ማወቅ አትፈልግም። ተረተኛ ስለ እቅድ አትጠይቅም፣ ስለ አላማ፣ ስለ ፊቸር ምንም አትጠይቅም። በቃ ጭራሽ በቃ ሁሉ ነገር ስለሷ ነው። ስለሷ ውሎ፣ ስለሷ የጸጉር ሁኔታ፣ ስለሷ መከፋት፣ ስለሷ ማዘን፣ ምንም ነገር አንተን አያካትም። አንድ እንደዚህ ሪሌሽንሺፕ ስላለ ነው ወንድ ልጅ ላይ በቃ አንተ ምንም ነህ። እሷ ቦይፍሬንድ አላት፣ አንተ ግን ገርልፍሬንድ የለህም። እንደዛ ነው። እሷ ቦይፍሬንድ አላት፣ አንተ ግን ገርልፍሬንድ የለህም ማለት ነው። አንተም ወንድም ልጅ ቢሆን እኮ ማውራት ይፈልጋል አይደል? ያሳቡን ችግሩን መንገር ይፈልጋል፣ ስለ ስራ መንገር ይፈልጋል። በማለቃቀስ ወይ ሳይሆን ኢንጀነራል ማማከር ይፈልጋል። ያንን የሴት ፌሚኒን ኤነርጂ የሴት ኤነርጂ አለ አይደል? የሰፖርት የማረጉን አይዞ የማለቱን የኔ ጀግና የማለቱን ኤነርጂ ይፈልጋል። አንዳንድ ሴቶች አሉ ግን በቃ እነሱ ቀኑን ሙሉ ስለ እሷ ይሹ ብቻ ነው የምታወራው አይደል? የሆነ ነገር ሲፈጠር ለምን አልደወልክም እንደዚህ እንደዚህ በቃ እሷ ምን ሆነብኝ ነው እንኳን አትልም። ተረተኛ አለም ስልክ ምን ሆኖ ይዘጋው ለምን ሆንክብኝ በፍጹም አትልም። ተረተኛ ምክንያት ያላቸው ሴቶች ይኖራሉ። አሁን ሁሉንም እየወቀስኩ አይደለም፣ ብዙ ሲናሪዎች ሊኖሩ ይችላሉ። ሪሌሽንሺፕ ላይ በአንድ ወይ አይወራም። ተረተኛ እንዲህ ተብሎ አይወራም። ብዙ ኢሹዎች እኔ እንደማወራው ቀላል ነገር አይደለም። እኔ እያወራሁ ግን ስፔሲፊክ እያረኩ ነው የማወራው። ጥሩ ወንድ ብዬ እንደዚህ አይነት ባህሪ ያላት ሴት ያልኩት ለዛ ነው። እንዲህ ኮምፕሊኬት እንዳታረጉት። ወንዱ እንዲህ ነው፣ እሱም እኮ ሌላ ሴት ጋር ይሄዳል፣ እሱም እኮ አቴንሽን አይሰጠኝ ምናምን እንዳትሉኝ። ጥሩ ወንድ ብያለሁ። በቃ ብዙ ነገር የሚያሟላ ጥሩ ወንድ ሆኖ ባህሪሽ ግን እንዲህ ከሆነ እኔ አብሮሽ ባይሆን መርጣለሁ። እውነተው አቶኙ ከማሰቃየት ይዘለለ። ምክንያቱም ሪሌሽንሺፕ የሁለት ሰው ነው ብያለሁ ከዚህ ቀደምም። ስለዚህ እሱም እንዳንቺ የሚሰማው ይፈልጋል አይደል? ሼር ነው እሱም። እንዲህ ሰው ነው እኮ ባይዘው። ወንድ ልጅ ብረት አይደለም። እውነተው አረ እንዴ ኢሞሽን ይሰማናል። በተቻለ መጠን ተቆጣጠሩት ነው እንጂ በደንብ ይከፋናል። በደንብ ሰፖርት አንዳንዴ ሲጨንቅ እኮ የምታዋራው ሰው ትፈልጋለህ አንተም እኮ አይደል? ጀጅ ሳያደርግ ብዙም ባይሆን አትሊስት በመጠኑ ሶ ሁሉም ነገር ስለ እሷ ከሆነ ሰልፍ ሴንተርድ ከሆነች ሰልፊሽ ከሆነች ሲጀመር ሲንግል ነህ አይደል? ሲንግል ነህ ሲጀመር። ምክንያቱም ሪሌሽንሺፕ አላማው ምንድን ነው? ቴልሚ ትዳር ምንድን ነው አላማው? መረዳዳት ነው። ሌላ ትርጉም እኮ የለው። መረዳዳት ዘርን ማስቀጠል አይደል? መደጋገፍ፣ ደስታ ሲሆን ማብዛት፣ ሀዘን ሲሆንም መካፈል ነው። ስለዚህ አንተ ሁሌ ተካፋይ፣ ሁሌ በቃ ሰሚ ሁሌ ከሆነ ኢማጂን ላይፍ ምን አይነት እንደሚሆን በጣም አሰልቺ ነው የሚሆነው። ስለዚህ ወይ ወደ ቺቲንግ ውስጥ ትገባለህ። ይህን አክኖሎጂ እያረኩ ልክ ነው እያልኩ አይደለም። ሶ አንተም እንደዚህ አይነት ህይወት ውስጥ ከምትገባ ይሄ ሪሌሽንሺፕ ላይ ተነጋግረህ ትፍቱት። ካልሆነ ግን ማቆሙ ይሻላል ገና ብዙም ሳይሄድ። ምክንያቱም አንዳንድ ኮምፕሊኬትድ የሆነ ኢሹ ውስጥ ከመግባታችሁ በፊት
cheating በቃ በጣም ብዙ አዛ ነገር ነው የሚሆነው ከዛ ስትጠየቅ ለምን እንደዚህ ያረክስ ትባል አንተ ያት ለኔ አትረዳኝም ፊሊንግን አትሰማኝም እሷን ብቻ ራሷን ነው የምታስበው ብለ ከምታብራራ በቃ መፍታት ካልቻላችሁ ማቆሙ የተሻለ ነው አራተኛውን ስል በጣም ጥንቃቄ በጥንቃቄ እንድትሰሙኝ ፈልጋለሁ ሁሉንም ሴቶች ወይም ደግሞ ሁሉም ችግር ውስጥ ያሉ ሴቶች ሪሊ ችግር ውስጥ ያሉትን ሴቶች አያጠቃልልም ግን ወንድ ልጅ ደግሞ ጥሩ ወንድ ልጅ ኃላፊነቱን የሚወጣ ወንድ ልጅ ደግሞ ከእንደዚህ አይነት ሴት ጋርም ደግሞ መሆን አለበት በያላስብም ካልፈታች ችግሯን ምንድነው በጣም ኮምፕሌን የምታረግና የተበደይነት ስሜት የምታወራ ጭንቀት የምትወድ ሴት አሉ እንደዚህ አይነት ሴቶች በቃ ይሄ ለምደውት የመታዘን ነገር ሰዎች እንዲያዝኑላቸው አይዞሽ እንዲሏቸው ለምደው ከችግር መውጣት የማይፈልጉ አንዳንዴ ሶሉሽን እየሰጣቸው እንኳን የማይፈልጉ ሴቶች አሉ ሁሉም አላልኩ የምር ጅግ ችግር ውስጥ ያሉ ሰዎች አሉ የምር ኮምፕሊኬትድ የሆነ ህይወት ውስጥ ያሉ ሴቶች አሉ እነሱ እንዳታጠቃልሉ ግን በቃ የሚፈታ ችግር ነው ለትፈታላት እየሞከርክ እንኳን በፍጹም መውጣት አትፈልግ ያን ስሜት ለምደዋለች ችግር ጭንቀት አለ አይደል እንዲታዘን አይዞሽ እና 24/7 እንክብካቤ የምትፈልግ ማለት ነው ተረተኛል ይሁን ማትወጣ ከቤት በቃ ይሁን እንዴት ላስረዳችሁ ይሄ በጣም ነው እንደዚህ የምጭረሻ አንኖይንግ እና አሰልቺ ነገር ቢኖር ይሄ ነው ምክንያቱም ወንድ ልጅም እኮ ቢሆን በጣም ፒስ እና ሰላም የሚያገኘው እኮ ሴት ጋር ሲሄድ ነው እንዴ አንዴ ይፈልጋል ደስተኛ ሴት እንዴ ሁሌ በቃ እንትን ችግር ሁሌ ሀዘን ሁሌ ጭንቀት ወሬ ሁሌ ሆፕለስ ተስፋ የሌለው ወሬ ምንም ሳይፈጠርኩ የምር ጄኒውን ህይወቷን ካየው ምንም አልተፈጠረም የኛል ጄኒውን የሆነ ችግር የላትም በቃ ሜቢ አና ነገሮች ሁላችንም እንደሚያጋጥመን ችግሮች ይኖራሉ ሁሉንም አላልኩም ይቅርታ እዚህ ጋር በጣም ቲክቶክ ላይ ቆራጣችሁ በማይሆን መልኩ እንደምታረጉ ታውቃለሁ ግን ሐሳቤ ጄኒውን ችግር የሌላቸው ግን ደግሞ እንክብካቤ የለመዱ ከሰዎች ኮምፓሽን ነው የሚባለው ይሄ አይዞሽን እናም እንዲሆንሽ መባል የለመዱ ኦቨር እንክብካቤ የለመዱ ህይወታቸውን እዛውስ ማኖር የሚፈልጉ አቴንሽን በጣም የሚፈልጉ ከሰዎች ተነስተው የሆነ ነገር አቺቭ ማድረግ መሞከር መጣር ሳይሆን በተኙበት እንዲመጣላቸው የሚፈልጉ አይነት ሴቶች አንተም እንዳትሰራ እሷም ህይወቷን አትለውጦም የተጨመላለቀ ህይወት ነው የሚኖረው በቃ ዲፕረስድ የሆነ ህይወት እንደዚህ አይነትን ሰው ደግሞ ከዛም ሙድ ማውጣት አትችልም ለምን አውቆይተኛን ቢቀሰቅሱት አይሰማም ጄኒውሊ ችግር ውስጥ የሆነች ሴትን ሶልቭ ብታረግላት ብታገዛት ስቴት ኦፍ ማይንድ ነው ቴንክ ዩ እግዚአብሔር ይስጥ ይሄ አመለካከት ነው በቃ አንዳንድ ሰው ችግር ውስጥ ሆኖ ኦፍ ኮርስ አገዛቸው ወጥተው የተሻለ ሰው ይሆናሉ እኔ በህይወቴ የሚያጋጥመኛል ፐርሰናል በማላቃቸው በስልክ ብቻ ማቃቸው ከብዙ ችግር ሶልቭ አርገው ይወጣሉ ለምን አይነት ሰዎች መሰለኝ ለመውጣት ሬዲ ሆኑ ግን መውጫው መንገድ ያላወቁ አንዳንድ ሰዎች ግን መውጫውን ነው የሚዘጉ ባራ አይሆንም በፍጹም ሆፕለስ ይሆነ እንዲ ለምን እኔ እንጃ የሚሆን አይመስለኝም እኔ መኖርም መፈልግ አይመስለኝም ሆፕለስ ሆነ እንዴት ነው ከሰው ጋር መሆን የምትችለው አረለ እንዴት ብለህ ነው አንተ ብትጥርም ወይም እሱ ቢጥርም ሬዲ አይደለችም ያን ጥረት ለመቀበል ምክንያቱም ያን ህይወት ኦሬዲ ተላምደው ማይንድሴቷ ሆኖ እዛ ህይወት ውስጥ ያለች ሴቷል አም ሶሪ ፈጣሪ እንዲረዳት እመኛለሁ ከዚህ ህይወት ልክ ስላልሆነ አሳሰባ የሚቀይርላን ነገር እንዲኖር ፈልጋለሁ ግን ሪሌሽንሺፕ ብሎ የመጣ ሰው ግን ህይወቱን ዋጋ መክፈል አለበት ብዬ አላስብ ሚቹዋል ነገር ስለሆነ የጋራ ነገር ስለሆነ ስለዚህ ይሄን የምትሰሚ ሴት ካለሽ እባክሽ ይሄን ነገር ተይ የምሬን ነው በቃ ለአትሊስት ወንድም ልጅ ቢሆን ካንቺ ኤክስፔክት የሚያደርገው ነገር ሁሉን ነገር ያርግልኝ በቃ ስላንቺ ሲጨነቅ ቀንከለሊት እንደተነሺ በቃ እንዲሆኚ ሲል መኖር አለበት ብዬ አላስብ አረለ ቢልም ይሰለቻል የሆነ ሰዓት ሰው ነው አረለ እሱ እንደማ አይዞህ የምትለው ይፈልጋል በቃ ህይወት እኮ ምንም አይረባም ህይወት አያስፈልግም የሚል እኔ በነገራችን ላይ እንደዚህ አይነት ነገሮችን መስማት ራሱ ብዙ አልወድ እነት ይቅርታ አርግልኝና ለምን መሰለ ይጋባል ያ ኤነርጂ ሰው ልጅ በቃ ጫንቆኛል እንዴት ልውጣ ካለኝ ችግር የለብኝም በቃ ጫንቆኛል እኔ ራሴን መጉዳት ነው ፈልገው ምናም ሚለኝ ሲሆን ግን ግራ ይገባኛል ለምን እንዴት ነው ምረዳው ራሱ እኔ ፐርሰን አይደለም በሪሌሽንሺፕ ፐርሰናሊ እኔ በማማክራቸው እንኳን በጣም ከባድ ነው እነቴን ነው ምነግራችሁ ሶ ቪክቲም ሜንታሊቲ የተበዳይነት ስሜት ለምድር ህይወታችሁ ለሁሉ ለተፈጠሩ ነገሮች ምክንያቱ ሌላ ሰው የሚያረክ ሰው ኃላፊነት የማይወስድ ሰው አስቸጋሪ ደስታንም ተነጥቃለች ስለዚህ በተቻለች አቅም እሷም ከዛ ህይወት እንድትወጣ አግዛት ግን እሷም ሬዲ መሆን አለባት ማትችል ደግሞ ከሆነ ፈጣሪ ነው ሁሉንም ሰው የሚረዳው ፈጣሪ እንዲረዳት አርገ ያለንሽብ ያንተን ህይወት ያሳጣል ይሄ እውነታው ምክንያቱም አንዳንድ ሰዎች ፍላጎት የላቸውም ለምን ለመለወጥ ሃፒ ናቸው እዛ ህይወት ውስጥ ሃፒ ናቸው የሰዎች ስልክ እየተደወለላቸው አይዟችሁ መባል ላይ ይሄን የዓለምን ፔን መጋፈጥ አይፈልጉም ሌላውም እኮ የሚኖረው ሁሉ ደልቶት ነው ስታስበው ወጣ የምትታገለው ሴት ደልቷት ነው እንዴ አረባክ አይደለም አማራጭ እንዳይኖር ስለሆነ ነው አይደለም ህይወት በቃ ትግል ነው ጠንካራ መሆን አለብን
سو سو اندي اغزيش ريدي كالونش سو سبورت اندي اراغيش ريدي كالونش اسو ما اسفلكشم لجو عدلا يسو نيوت ميزربل نو ميارغبت سيجمر سيت لج بتا شالاق دستنيا استون نو ميامربات لذا وندوچن لاي بتام چانا ماراغو فيديو سسرا بقى بتا شالاق سيت لج دستنيا بيارغوات طرو نو يسيت لج باهروام اندزان وبتوام اندزان عدلا چنقت بايون لنيا يشارا عدل مچانق منامن سرا لاي مبلاش منام لنيا يشالا لسيت لج يامرب سو سبورت اندي اراغيش اغجو አያለ አልፈልግም በቃኔ እንዲ ነው ፈልገው ካልሽ ደግሞ በቃ እግዚአብሔር ይርዳሽ እና የዛሬው ቪዲዮ ይሄ ነው ባጭሩ ማርዘምም አልፈልግም ከዚህ በላይ ሶ ወንድ ልጅ እንደዚህ አይነት ሊንሺፕ ውስጥ ቆንክ በተቻለ መጠን ችግሩን ለመፍታት ሞክር ካቅም በላይ ከሆነ ግን ይሄ ሊንሺፕ ምናልባት ወደ መጥፎ ዳይሬክሽን ሊወስድ ስለሚችል ቢ ኬርፉል 5679 መጥቀስ ይቻላል ጭንቅላቴ ውስጥም አሉ አሁን ሐሳቦች ግን በተቻለው አቅም እግለጽ ያለብኝን ያክል ገልጫለሁ ግን ይጨመር ማወቅም ፈልጋለ ሞር ዲቴል የምትሉ ከሆነ ኮሜንት ላይ ብዙ ሰው ከአለልኝ ይሄን ቪዲዮ ሞር ጨምረን እንሰራዋለን ሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ በሌላ በሚቀጥለው ቪዲዮ ምን እንሰራው ደግሞ ሴት ልጅ ራሱ ከምን አይነት ወንድ መራቅ እንዳለባት ወይም ደግሞ ወንዶችም አሉ እንደዚህ አይነት ባህሪ ያላቸው ሶ የወንድ ካራክተር የሌላቸው ወንዶችም አሉ ሶ ወንዶች ደግሞ ከሴቶች ደግሞ ከምን አይነት ወንዶች መጠንቀቅ ወይም ችግሩን መፍታት ካልሆነ መለየት እንዳለብሽ በሚኒክስ ቪዲዮ እናወራለን እስከዛው መልካም ጊዜ ይሁንላችሁ